መቀሌ ዩኒቨርሲቲ የፖለቲካል ሳይንስ ተባባሪ ፕሮፌሰር አቶ የማነ ዘርአይ ናቸው። ወደ እሳቸው እናምራለን። እንኳን ደህና መጡ ተባባሪ ፕሮፌሰር አቶ የማነ። የትግራይ መንግስት በተደጋጋሚ በኢትዮጵያ ውስጥ ያሉ የፖለቲካ ችግሮች በብልጽግና ፓርቲና በህወሀት መካከል የሚደረጉ ውይይቶች ወይ ደግሞ ሽምግልናዎች አይፈታም የሚል አቋም ያራምዳልና ይህ ምን ለማለት ፈልጎ ነው? አመሰግናለሁ። እንግዲህ እንደምናውቀው ከዛሬ 2 ዓመት ከ6 ወር አካባቢ ጀምሮ ወደ ለውጥ ስንገባ ተስፋዎች ነበሩ፣ ተስፋዎችም ፍላጎቶችም ነበሩ። ያለው ስርዓት ላይ ማሻሻያ ማድረግ ይቻላል፣ መቀየር የሚያስፈልጉ ህገ መንግስታዊ ነገሮችም ካሉ እንደዚሁ መቀየር ይቻላል የሚሉ ስለዚህ ወደፊት የሚያስኬዱ የነበሩ ጥሩ ነገሮችንም ወደፊት የሚያስኬዱ ስህተቶችንም ማረም የሚል ነበረ። ግን ደግሞ ወዲያውኑ ነው የለውጥ ሂደቱ መቀልበስ የጀመረው። እንደምናውቀው የለውጥ ሂደቱ በሶስት ነገሮች ነው መቀልበስ የጀመረው። አንደኛ ልቅ የሆነ የተዋናይ በተለይ የፖለቲካ ተዋናይ መደበላለቅ፣ ህግ ላይ የሌለ ውይይት ሳይደረግበት ሁሉም ነው ወደ ሀገር የገባው። ስለዚህ በምን ስርዓት ነው ጦር የያዘው ምኑ የያዘው በሙሉ የሚገባበትና ከትናንሽ ህጎች ጀምረው ልቅ የሆኑ መደበላለቆች ነበሩ። ሁለተኛ የህገ መንግስት መጣስ። ህገ መንግስት ብዙ ጊዜ አሁን ነው እንዴት ተጣሰው የሚሉ ሰዎች አሉ። ግን በዋናነት የሚነሳው ምሰሶዎች አሉት። ስርዓቱን የሚገልጹ ምሰሶዎች አሉ። የፌዴራል ስርዓቱ፣ የህዝቦች በተለይ ብሔር ብሔረሰብ ሉዓላዊነት፣ የሀገሪቱ ቤዚክ ነጻነት እንዲሁም ተቋማት አሉ። እነዚህን የሚገልጹ ምሰሶች እና እነሱ እየተጣሱ መሄድ፣ ይሄ ደግሞ ውጤት ሆኖ የሀገር ሰላም በግልጽ አደጋ ላይ ወድቋል በዚህ ሰዓት። ስለዚህ ብዙ ሰዎች ኮንሰር ማንሳት ጀምሮ ነበር። በግልጽ ደግሞ እና በተደራጀ መልኩ ግን በትግራይ ነበር የሚታየው። አሁን ካነሳችሁ ጥያቄ ጋር የትግራይ ህዝብ፣ መንግስት፣ ገዢ ፓርቲውም የህግ ይከበር ጥያቄ በተደጋጋሚ ሲገልጹ ነበረ። የህግ ይከበር ጥያቄው ግን እንደዚሁ ኢግኖር እየተደረገ ደረጃ በደረጃ እየባሰበት ሲሄድ እንደገና በቅርቡ የሀገር ሽማግሌዎችን መጥተው መንግስትም የትግራይ ክልል ምክር ቤትም ባወጣው መግለጫ አሁን የነበሩት ህጎች ኦልሞስት ፈርሰዋል፣ ተቋማቶችም ፈርሰዋል፣ ግለሰቦችም እዛ ላይ የነበሩ የሉም። ስለዚህ በዚህ መቀጠል አንችልም። ስለዚህ ወደ ሀገራዊ ውይይት መሄድ መቻል አለብን። ሀገራዊ ውይይት መሄድ አለብን ሲባልም በተለይ አሁን ያለው ቡድን ኮንትራቱ ጨርሷል፣ ምርጫው መራዘም ጋር ተያይዞ አንደኛ። ሁለተኛ በሀገሪቱ ያለው የሰላም መታጣት ዝም ብሎ ጦርነቶች ብቻ ሳይሆን መከፋፈልም አምጥቷል፣ በግልጽ ማለት ነው። በግልጽ ከ60% በላይ የሀገሪቱ ክፍል በኮማንድ ፖስት ውስጥ ነው ያለው፣ በወታደር እጅ ነው ያለው። ክልል ለክልል እንደ ሌላ ሀገር የሚመስል ብሔራዊ የመንግስት ሚዲያዎች ከአንዱ ክልል ወደ አንዱ ክልል ፖሊስ እጅ ሰጥቷል፣ ኮብልሏል እያሉ እስኪዘግቡ ድረስ ማለት ነው። በይፋ እቺ ሀገር ኦልሞስት እየተከፋፈለች እንደሆነ እያየን ያለ ነው። ፌዴራል መንግስቱ ከሆነ ክልሎች ጋር የማይገናኝበት ክልል ለክልል የማይገናኙበት እና ይሄ ነገር በፍጥነት እየሄደ ነው ያለው። ይሄ ደግሞ እንደገና ለምን አጋልጧል? የውጭ ኃይሎች እንደፈለጋቸው በሀገሪቱ ላይ እንዲያዙ ስለዚህ የሀገራችን ሉዓላዊነትም አደጋ ላይ እየወደቀ ያለበት ማሳያ ብለን ያው የህዳሴ ግድብን መውሰድ እንችላለን። የሌሎች ሀገሮች የጸጥታ እና የደህንነት አካላት በሀገራችን ገብተው እንደሚንቀሳቀሱ በብዙ ቦታ በይፋ እየተነገረ ያለበት ሁኔታ ላይ ነው እና ይሄ ነገር አስጊ ሁኔታ ለጥሏል። በመሆኑም በሀገር ውስጥ ያሉ ሀገሪቷን ሰላም፣ የሀገሪቷ ደህንነት የሚያሰጋቸው አካላት ህዝቡም ጥያቄ እያቀረበ ነው። አሁንም ስንሰማው እንደነበረው የጠቅላይ ሚኒስትሩ ደጋፊ የነበሩ ፓርቲዎችና ግለሰቦች ሳይቀሩ እንዴ እንደዚህ እኮ አይደለም አስበን የመጣ ነው። ስለዚህ ይሄ ነገር እያበላሸብን ያለው ይስተካከል። የውጭ ኃይሎችም የጠቅላይ ሚኒስትሩ ደጋፊ የነበሩ ብለን እንወስዳቸው ተቋማት፣ ዓለም አቀፍ ተቋማት፣ ሀገራት ሳይቀርም በግልጽ ስጋት ውስጥ መውደቅ ብቻ ሳይሆን አክሽን ይወሰድ ብለው መግለጽ ጀምረዋል። ስለዚህ በትግራይ በኩል ሲገለጽ የነበረው ነገር ይሄ ነገር የትግራይና የአንድ አካል አይደለም፣ ወይ የፌዴራልና የአንድ አካል ሌላ አካል አይደለም፣ እንደ ሀገር ነው ችግር ውስጥ እየገባ ነው ያለ ነው። ስለዚህ መፍትሄ ያስፈልገዋል። መፍትሄ ሲባል ደግሞ ማህበራዊ ውይይት አይደለም፣
አካዳሚያዊ ውይይት አይደለም። ይሄ ጉዳይ የፖለቲካ ችግር ነው። ስለዚህ የፖለቲካ መፍትሄ ነው የሚያስፈልገው። የፖለቲካ መፍትሄ የሚያስፈልገው ከሆነ ደግሞ ቤዚክ በሆኑ በሚያገናኙን እንግዲህ እቺ ሀገር የፖለቲካ ድርጅቶች ሀገር አይደለችም፣ ወይ አንድ ሁለት ሶስት ሰዎች ሀገር አይደለም፣ የብሔር ብሔረሰቦች ሀገር ናት። ስለዚህ ብሔር ብሔረሰቦች ሉዓላዊ ሆነው ሉዓላዊነታቸውም ኤክሰርሳይዝ ሲያደርጉ ነበር ባለፉት 27 የተወሰኑ ዓመታት። ስለዚህ እነዚህ በዋናነት መሰረት ያደረገ እነዚህን የሚወክሉ ኢሊቶችን በየደረጃቸው የሚሳተፉበት በሚያግባባቸው ፖይንቶች ላይ በግልጽ እንዴት እንደሚቀጥሉ የሚግባቡበት የፖለቲካ መድረክ መሆን መቻል አለበት የሚል ትክክለኛ ጥያቄ ነው እንግዲህ ሲጸባረቅ የነበሩ። ከዚህ ጋር በተያያዘ ሀገሪቱ ከገባችበት ፖለቲካዊ ቆስ ሁሉንም ተፎካሪ ፓርቲዎች ያሳተፈ የውይይት መድረክ መደረግ አለበት የሚሉ አስተያየቶች ወይ ደግሞ አቋሞች ይንጸባረቃሉ። እና ይህ መድረክ ለሀገሪቱ ያለው አንድምታ ምንድን ነው? ቅድም እንዳልኩሽ እንግዲህ የነበረው ነገር ፈርሷል። ባለው ላይ ቁጭ ብለን እንጨምር የሚል ነገር የለም። አሁን ሰላሙም በጣም እየሄደ የውጭ ኃይሎችም እየገቡ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን ሪኮግናይዝ አድርገን ሁሉም አካል ነው በአንድ ላይ መምጣት ያለበት። ሁሉም አካል ቅድም ፕሮፌሰር መራራም ሲጠቅሱ እንደነበረ አንድ አካል ከላይ ሆኖ እየመራ ዝም ብላችሁ ተጫወቱ ሳይሆን የንጉሳዊ ስርዓት በተደጋጋሚ ስንናገረው ነበር፣ እንደ ኢምፔሪያል ጊዜ እንደ ኃይለስላሴ ጊዜ ፓርላማ ሌሎቻችሁ እንደፈለጋችሁ አድርጉ እኔ ከላይ ነኝ በሚለው ሳይሆን ሁሉም በእኩል መንፈስ ያ እኩልነት ግን ጥቅምህን ፍላጎትህን ይዘ በሚያግባባ ነገር ላይ ተሰባስበ የሚያስቀጥለን የአጭር ጊዜ መድረክ መምጣት መቻል አለበት። ስለዚህ አጀንዳውም ግልጽ መሆን መቻል አለበት። የሚሳተፉ አካላትም ሁሉ መሆን መቻል አለበት። አንዱ ተገሎ አንደኛው የማይሳተፍበት መሆን የለበትም። የኢህአዴግ ደርግን ጥሎ የሽግግር መንግስት ሲመሰረት ሁሉም በተለይ ከህወሓት ጋር ደም የተቀቡ ሳይቀሩ ነው ተጋብዘው የመጡት። ያኔ ተጋብዘው ነው የመጡት። ስለዚህ አክተርስ ይመጣሉ። ሶ የሽግግር ጊዜ ፖለቲካ መድረክ ይሆናል ማለት ነው። የሽግግሩን እንዴት እንመራዋለን የሚለውንም አንድ ኢሹ መሆን አለበት። ገና ወዴት ትሄዳለች ከሚለው ሽግግር ስለሚሆን ማለት ነው። እና አክተሮቹን አጀንዳውንም በትክክል በነጠረ መልኩ መሆን መቻል አለበት እንጂ ከላይና ከታች የሚሆን ሁለትና ሶስት አካላት ብቻ የሚይዝ መሆን መቻል አለበት። ስለዚህ ሁሉን አቀፍ መሆን አለበት የሚለው ትክክለኛ አካሄድ መፍትሄ የሚያመጣ ከሆነ በዛ መልኩ የመካሄድ ያለበት ነው። ይህን ውይይት መድረክ መምራት ወይም ኃላፊነት መውሰድ ያለበት አካል ማን ነው? ወይ ደግሞ የመንግስት ዝግጁነትስ ምን ይመስላል የሚል ነገር። ይሄ ጉዳይ የአንድ አካል አይሆንም። መጀመሪያ ሪስፖንስብል የሚመስል ሊኖር ይችላል፣ ግን ማስረከብ አለበት። ምክንያቱም አልቻለም። ቅድም ብያለሁ፣ ኢህአዴግ ደርግን ጥሎ ስልጣን ላይ ወጥቷል፣ ግን ደግሞ እሱ ብቻውን መምራት የለበትም። ስለዚህ አንድ ላይ ተሰባስቦ ነው የሽግግር መንግስት ተብሎ ምክር ቤት የተቋቋመው። ያኔ ምክር ቤቱ ነው ኤግዜክቲቭንም ህጎችንም እያወጣ ለአራት ዓመት ያህል የቆየው ማለት ነው። ስለዚህ ከላይ ሆኖ እኔ ነኝ ኃላፊነት ያለኝ ሌሎቻችሁ ከስር ተጫወቱ የሚባልበት ነገር ስላልሆነ የጋራ ጉዳይ ነው። አሁን ወደ ጋራ ጉዳይ መመጣት መቻል አለበት የሚባለውም ለዚህ ነው። ስለዚህ ነው ወደ የጋራ የሆነ የፖለቲካ መድረክ ውስጥ መገባት መቻል አለበት። የጋራ ሲባል ደግሞ ቅድምም በግልጽ አስቀምጫለሁ፣ ብሔር ብሔረሰቦች ላይ መሰረት ያደረገ እነሱ ለመሰረት አድርጎ ደግሞ እነሱን የሚወክሉ የተለያዩ ተቋማትና ግለሰቦችም ስላሉ እነሱንም ሁሉን ያቀፈ መሆን መቻል አለበት። ቅድም ሲባል እንደነበረውም ዋና ዋናዎቹ ተቃዋሚዎች ወይ ጫካ ሆነው ወይ ከሀገር ውጭ ሆነው ወይ ደግሞ አሁን እስር ቤት ሆነው ህዝቡ ይህንን እንግዲህ በተቋማትና በግለሰቦች ነው ህዝብ የሚወከለው። ስለዚህ ሀሳቦችን የሚያንጸባርቅባቸው ሚዲያዎች ተዘግተው የጋራ መግባባት የሚያመጣ መድረክም አይሆንም። ቅድም እንዳልኩሽ ይሄ የጋራ መግባባት ሲባል የማህበራዊ ውይይት አይደለም፣ ወይም የአካዳሚክ ዲስከሽንስ አይደሉም። ፖለቲካዊ ጉዳይ ስለሆነ የፖለቲካ መግባባት ከሆነ ደግሞ ወደ የጋራ ተቋም መሰረታ መካሄድ መቻል አለበት። ይህንን የሚመራ ሌላ አዲስ ተቋም መመስረት መቻል አለበት። ይሄ ሲሆን ነው እንግዲህ በትክክል የእውነትም ወደ የጋራ ተቋም ተመቶ ወደ ሽግግር ውስጥ እንሄዳለን ብለን ማሰብ የምንችለው። በመቀሌ ዩኒቨርሲቲ የፖለቲካል ሳይንስ ተማሪ ፕሮፌሰር አቶ የማነ ዘርአይ ለሰጡን ሰፋ ያለ ማብራሪያ እጅግ አድርገን እናመሰግናለን።